Yes, Ethelage. የሴት ልጅ ይለኛል ያዋረደኝ መስሎት ስድብና ሙገሳ መለየት ተስኖት አዎ የሴት ልጅ ነኝ ያውም የጀግናዋ ጎንበስ ቀና ብላ ለልጇ ኗሪዋ ዘጠኝ ወር ሳልከፍል በሆዷ ተኝቼ በጀርባዋ አዝላኝ እስኬድ በእግሮቼ ተደፍታ ስታነድ ምግቡን ለማብሰል እንጀራ ስትጋግር ፊቷ መስሎ ከሰል ሳጠፋ ገስጻ እንዳልኮራ መክራ በርታ እያለችኝ ሁሌም እንዳልፈራ አይዞህ አልከፋም ሴት ያሳደገኝ ነኝ ስድብ ከመሰለህ ደጋግመህ ስደበኝ አልቀየምህም በስሟ ስጠራኝ እውነቱን ልንገርህ አዎ የሴት ልጅ ነኝ ከሎሬት ጸጋዬ ገብረመድን መታሰቢያነቱ እናቱን ለሚወድ በሙሉ